ኢትዮጵያ እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ ትጮኻለች ለሰራዊት ጌታ፣ ትጮኻለች ለሰራዊት ጌታ። ኢትዮጵያ እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ ትጮኻለች ለሰራዊት ጌታ፣ ትጮኻለች ለሰራዊት ጌታ። ሀገሬ ኢትዮጵያ አንቺን የሚንቁ እግዚአብሔር ካንቺ ጋር መሆኑን ሳያውቁ ጠላቶችሽ ከእግርሽ ስር ይውደቁ፣ ጠላቶችሽ ከእግርሽ ስር ይውደቁ። ኢትዮጵያ እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ ትጮኻለች ለሰራዊት ጌታ፣ ትጮኻለች ለሰራዊት ጌታ።
Yeah.
በቃ አሁን የማጠቃለያ ጸሎት እናደርግና መዝሙሩ ይቀጥላል። አይዟችሁ ገዳሙ ከስርዓታችን ውስጥ አብሮ ስላለ ጸሎት እናደርጋለን። እዚህ ቋፉ ሳይጠራጠቅሎ ከዛ ትዘምራላችሁ። ብቻ እናንተ አልደከማችሁ፣ እኛ ድካም የሚባል አናውቅም። አብረናችሁ እናመሻለን። የመናፍስት ርኩሳን የቃል ምልልስን ይቀጥላል።
እንደ ማርያም ወላዲቱ
መመቱ በማርያም ወላዲቱ የሰራዊት ጌታ እግዚአብሔር ሆይ ሎሌ ወደ ጌታ እንደሚጮህ እኛም በተቀደሰው ተራራ ከሩቅም ከቅርብም ከውጭም ከውስጥም ተሰብስበን ወደ አንተ እንጮኻለንና ጩኸታችን ስማ። እናታችን ድንግል ማርያም ሆይ ገረድ ወደ እመቤቷ እንደምትጮህ እኛም በተቀደሰው ተራራ ከሩቅም ከቅርብም ተሰባስበን አንድ ልብ ሆነን ወደ አንቺ እንጮኻለን። ከልጅ ከወዳጅሽ አማልጅን። የእስራኤል ቅዱስ ሆይ ሕፃን ልጅ ወደ አባቱ እንደሚያለቅስ አልቅሶም የሻውን የፈለገውን እንደሚያገኝ እኛም በተቀደሰው ተራራ እጃችን ዘርግተን ወደ አንተ እናለቅሳለን። እንባችን አብስልን። የአምላክ እናት ድንግል ማርያም ሆይ ሕፃን ልጅ ወደ እናቷ እንደምታለቅስ እኛም ወደ አንቺ እናለቅሳለን። ከልጅሽ ከወዳጅሽ አማልጅን። አቤቱ የሰማይ አምላክ ሆይ እስራኤልን ጩኸታቸውን ሰምቻለሁ፣ እንባቸውን አይቻለሁ፣ ላድናቸው ወርጄአለሁ ባለው ቃል ዛሬ በተቀደሰው ተራራ በወንጌል ቅዱስ ገብርኤል አንድነት ገዳም በአሰግድ ማርያም አንድነት ገዳም እኛን ለማዳን በረድኤት ውረድ። አምላክነ መድኃኒነ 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 አምላክነ መድኃኒነ
አቡነ ገብረ መድኅን ስማን እንዳልነው ይስማ፣ ማረን እንዳልነው ይማረን። ወገኖቼ በስደት ሀገር ችግራቸውን ለማሸነፍ ድህነታቸውን ለማጥቃት የቤተሰቦቻቸውን ብድር ለመመለስ ሁልጊዜ በስደት በሽፍቶች እጅ ወድቀው በባህር ማዕበል እየተጨነቁ የሚሄዱትን መንገደኞቻችን የአምላክ ኃያል ጌታ ከሽፍቶች እጅ አድኖ ማዕበሉን ጸጥ አድርጎ በያሰቡት ሰላም ያደርሳችሁ። ለወንቅ እሸት ያላችሁት በቁፋሮ በተለያየው ስራ ብትተባበሩ፣ በስደት ያሉት ደግሞ በኢንተርኔት ተረድተው ዛሬ በሀገር ውስጥ ያሉ እውቅና የሌላቸውን ወንቅ እሸትን ሰምተው አይተው የማያውቁትን እንዲመጡ፣ እንዲጠመቁ፣ እንዲፈወሱ የሚያደርጉ የውጭ ሀገር ሰዎች ናቸውና በስደት ያሉትን ወገኖቻችን በያሉበት ጠብቅልን። ምንም እንኳን ከሀገሬ ብሆን እንደተሰደድሁ ሁኜ የእነሱን ችግር በመሸከስ እኔም የመከራቸው ተካፋይ ሁኜ በንባ እላለሁ። እንደ ደህና ዘመድ ከአጥቅማንት የወረደ በደም በሥጋቸው የተዋሃደ ክፉ መንፈስ አብሮ ተሰዶ ሰርተው ድህነታቸውን እንዳያሸንፉ ወይ ሐኪም ዶክተር አውቀው በሽታውን እንዳይሰሩ የሰሩትን እየበተነ እንዳይሰሩ በሽታ ችግር እየሆነ የሚያሰቃያቸው ክፉ መንፈስ እሳት ሰንሰለት አስሮ ወደ ሲኦል ይጣልላቸው። በእንባ በለቅሶ በሐዘን ተሰደዋል፣ በደስታ ይመልሳቸው። ሰው ሀገሩን ለቆ ሲሰደድ እያለቀሰን እንሄድና በለቅሶ በመከራ በሐዘን በጭንቀት በፍርሃት የተሰደዱትን በደስታ ይመልሰልን። እስከ ጊዜውም ድረስ በያሉበት ይጠብቅልን። ከኔ ጋር አብራችሁ ስታማ እየታማችሁ ስጮህ እየጮኻችሁ ሳለቅስ እያለቀሳችሁ የመከራዬ ተካፋዮች እናንተንም ከታሰራችሁበት የሰይጣን ማሰሪያ የተፈታችሁ ነጻ የወጣችሁ ሁኑ። ብዙ የወዳጅ ጠላት ከኔ የቅርብ ወዳጅ ይመስላል፣ ከሌላው ደግሞ ሲያማ ሲጠላል ይውላል። እኔ የማላየውን ጣጣ እኔ የማላየውን ፈተና ከኔስ ደፍሮ ያናገረኝ ደፍሮም የሰደበኝ የለም። የኔን ግፍ የኔን መከራ እየተሸከማችሁ ለቤተ ክርስቲያን ለሃይማኖታችሁ በእውነት በጽድቅ የቆማችሁ በእውነት ድንግል ማርያም በእውነት ትቆምላችሁ። ክርስትና ማለት ይሄ ነውና ከዚያም ወዳጅ እዚህም ወዳጅ አቤት አለመታደል። ስንቱ ቀጣፊ አለ፣ ስንቱ ውሸታም አለ፣ ለነፍስ ለሥጋ የማይበጅ። እንደዛ ሳትሆኑ በታማኝነት ለሃይማኖታችሁ የቆማችሁ እነሆ የቆማችሁለት ሕያው አምላክ የኤልያስ አምላክ የአብርሃም የይስሐቅ የያዕቆብ አምላክ ለእናንተ ሊቆምላችሁ። የሚፈታተናችሁ ኃይለ አጋንንት ነጻ የወጣችሁ ሁኑ። ስራ ለሌላችሁ ስራ ይስጣችሁ፣ ጤና ለሌላችሁ ጤና ይስጣችሁ፣ ሰላም ላጣችሁ ሰላም ይስጣችሁ። በኃጢአት የወደቃችሁ ቀሪ ጊዜያችሁን ባርኮ ለንስሐ ሞት ያወጣችሁ። እንደው ከእኛ ተለይተው በሞት የተጠሩትን በሲኦል ያሉትን ወደ ቀድሞ ርስታቸው ወደ ገነት ይመልስልን። መቼም ለልመና አልከለከልም። ሰውን አይደለም ፈጣሪ የለም ብዬ አልጠረጥረውም፣ መርጬም አልለምነው። ኃጢአት ብቻ በቀር ሁሉን ያደርግልኛል። ከሲኦል ያሉትን ሁሉ አምላክ ኃያል ጌታ ከእኛ ኃጢአት የእርሱ ቸርነት ይበልጣልና ነው በታላቅ ቸርነቱ አቤቱ ወደ ቀድሞ ርስታቸው ወደ ገነት ይመልስልን። በየሆስፒታሉ የሚማቅቁ የሚጨነቁትን ማስታገሻ እየተወጉ ዘመንና ዕድሜ የሚያራዝሙትን ምሕረት ይላክላቸው። እዚህም ዶክተር ያሰናበታችሁ ሐኪም አትድኑም ያላችሁ ተስፋ ቆርጣችሁ የመጣችሁ ሁሉ የሞት ደብዳቤያችሁን ይቅደድላችሁ። የሆይ ድናል የሆይ ድነሻል የሚለውን የሕይወት ቃል ያሰማችሁ። ወርቅ አለ፣ እንጀራው ጤፉ አለ። የልማት ዘመን ነው፣ የእድገት ዘመን ነው።
ወድቀው የነበሩ ከተሞች ሁሉ እያደጉ የምናይበት በዓለም ዙሪያ በአጠቃላይ እግዚአብሔር አምላክ ነው ምን በለው ምን ጠጣው አላሳጣንም። ነገር ግን ፍቅር በመካከላችን ጠፍቷል። ፍቅር ከእናት ከአባት ከልጅ ከወንድም ከአክስት ከአጎት ከቤተሰብ ከስራ ባልደረቦች ሁሉም ነገር እያለ ፍቅር ጠፍቷልና የጠፋውን ፍቅር ይመልሰልን። የጠፋውን ፍቅር ይመልሰልን። እንደ ብቻ መናከስ ያውጣል። እናንተም ለእኔ አልቀጸልዩ ሊብሏል ቅዱስ ጳውሎስ። እኔ ብቻ መልእክት ከአንደበቴ ወይም ከራሴ የፈጠርኩት አይደለም፣ እናንተም ለእኔ ጸልዩ ብሏል ቅዱስ ጳውሎስ። ወደ ኢየሩሳሌም ሲሄድ የሚሸኙት ሁሉ ተንበርክከው በእንባ እየተራጩ ሸኝተውታል። አዲስ ነገር አይደለም የማስተምራችሁ። ቁሞ የሚጸለይ ጸሎት አለ፣ ተቀምጦም የሚጸለይ ሲያቅተው ሰው ተኝቶ ይጸለያል። በቀን 3 ጊዜ ይጸለያል፣ በቀን 7 ጊዜ ይጸለያል። ይህን ሁሉ እንዳልዘረዝር መበቃና ይለኝ ያለሁት። ነገር ግን ጸሎት ያስፈልጋል። ዳዊት መጽሐፍ በመንበብ ይጸለያል፣ በመስገድ ይጸለያል፣ በእንባ ይጸለያል። ከሁሉም በላይ በእንባ የምንጸለየው ጸሎት እነሆ የራሔልን እንባ የተቀበለ እንባችን ያብስልን። እናንተም በእውነቱ ሁኔታዬን እያያችሁ በተሰጣችሁ ስጦታ የወንቅ እሸት ቅዱስ ገብርኤል ተራራው ችግኞች በተወለዱ ቁጥር ጠውልጌያለሁና በተሰበሩ ቁጥር ልቤ ተሰብሯልና ጎርፍ በጠረጋቸው ቁጥር ሰውነት ያብሮ ይቆረሳልና ሰዎች ብቻ ሳይሆን ወንቅ እሸት ለእኔ ማልቀስ ይገባዋል። ተራራው ለእኔ ማልቀስ ይገባዋል። ችግኞቹ የኔን መከራ የኔን ግፍ እያዩ ሁልጊዜ ይሙት ይቀበር እንደተባለ የኔን ግፍ እያዩ እነሆ ለልምላሜያቸው ያሰብሁላቸው ለልምላሜያቸው የተጨነቁላቸው የጌታ ፍጥረት ሁሉ ለእኔ ሊያረስ ይገባዋል። በእውነቱ ጌታ በምሕረቱ ይመልከተን። እዚህ የጸሎት ቦታ ላይ ቁመን ተቀምጠን ተንበርክከን ያለፈውን እንባ አምላክ ያያል ጌታ ለሁላችንም እነሆ ልመናችን ሰምቶ መልካም ነገር ይመልስልን። አባታችን የምትኖር ቅዱስ ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ ኢየሱስ ክርስቶስ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ። ጸጋን የተመላሽ ንጽሕት ሆይ ደስ ይበልሽ። እግዚአብሔር ከአንቺ ጋር ነውና ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ጌታና ምሕረት ለምኝልን ሁላችንን ያስተሰርይልን ያለ እመቤታችን አማላጅነት ዓለም አይደለምና ሰላም ለኪ እንበል። ድንግል አማልጅን በላት። ሰላም ላንቺ ይሁን እያልን እንሰግድልሻለን። እናታችን ማርያምን እንማልድሻለን። አዳኝ አውሬታ ድኝን ዘንድ ተማጥነንብሻል። ከክፉ ሰዎች ትጠብቂን ዘንድ ተማጥነንብሻል። ስለ እናትሽ ስለ ሐና ብለሽ ስለ አባትሽ ስለ ኢያቄም ብለሽ ስለ ልጅሽ ስለ መድኃኒዓለም ብለሽ ድንግል ማኅበራችን ድንግል ገዳማችን ዛሬ ባርኪ። አምላክን በድንግልና ያለፈች የእመቤታችን የማርያም ጸሎት ማርያም አለች ነፍሴ እግዚአብሔርን ታከብራለች፣ መንፈሴም በጌታዬ እናት አምላኬ ደስ ይላታል። የአገልጋዩን ትሕትና ተመልክቶአልና እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል።
ታላቅ ኃይል አድርጓልና ስሙ ቅዱስ ነው። ይቅርታውም ለሚፈሩ በእውነቱ ብሎ ይኖራል። ኃይሉን በጥንዱ አደረገ። በልባቸው ሐሳብ የሚታበዩት ትዕቢተኞችን አዋረዳቸው። ኃያላኑን ከዙፋናቸው ገለባበጣቸው። የተዋረዱ የተገፉትን ጣልን፣ ከፍ ከፍ አደረገ። የተራቡትንም በበረከት ያጠገባቸው። ሥርዓት አልባ የሆኑ በገንዘባቸው ያላወቁበት ባለጠጎች ባዶ እጃቸውን ሰደዳቸው። ለአባቶቻችን ለአብርሃምና ለዘሩ የገባውን ቃል ኪዳን አስቧልና ወዳጁ እስራኤልን በርስት ተቀበለው። ለአብርሃም ለይስሐቅ ለያዕቆብ ለነቢያት ለሐዋርያት ጻድቃን ለሰማዕታት ለደናግል ለመነኮሳት የዘለመና አምላክን ለመነ ለአባ ሕርያቆስ ለቅዱስ ኤፍሬም ለአባ ዘየድንግል ለአባ ዘጊዮርጊስ የተለመነ ለቤታችን ለመነ። ምሕረት ይላክላችሁ። ታማችሁ የመጣችሁ ተስፋ የቆረጣችሁ ሁሉ ተስፋችሁን ያለምልመው። ምሕረት ይላክላችሁ። ከታሰራችሁበት የሰይጣን ማሰሪያ በስደት ያሉትንም በያሉበት ከዚህ ያላችሁትንም እንዳላችሁ ከታሰራችሁበት ዶክተር ሐኪም ከማያውቀው የሰይጣን ማሰሪያ የተፈታችሁ ነጻ የወጣችሁ ነው። ትዳር ለሌላችሁ ትዳር ይስጣችሁ። ልጅ ለሌላችሁ ልጅ ይስጣችሁ። ዘመድ ወገን የሞተባችሁ አጽናኝ መልአክ ይላክላችሁ። የተጣላችሁ ሰላምና ፍቅሩን ይስጣችሁ። ለነጋዴዎች ወረታችሁን፣ ለገበሬዎች ምርታችሁን፣ ለደሞዝተኞች ደሞዛችሁን ይባርክላችሁ። ስራ ለሌላችሁ ደግሜ እላለሁ እናት አባት የጠላችሁ ዘመድ ወገን የናቃችሁ አንተ ዕድለቢስ አንተ ሰነፍ የተባላችሁ ሁሉ መሰደባችሁን ያርቅላችሁ። ቀሪ ጊዜያችሁን ባርኮ ወረታችሁን ያለምልመው፣ ዕድሜያችሁን ያርዝመው፣ ሰላማችሁን ያብዛው። ይህን ገዳም በሽንገላ በተንኮል በድፍረት ስለዚህ ገዳምና ስለኛ ስለ አገልጋዮቹ በድፍረት በሽንገላ የሚናገረውን አንደበት ድዳ ያድርግልን። ስለዚህ ገዳምና በከተማም በገጠርም ስለ ጽድቅ በገዳም ሁኔታ እውነቱ ስለምትመሰክሩ ሰዎች በተንኮል በክፋት የሚነሳውን የሰይጣን መንፈስ ወደ ሲኦል ይጣልልን። ከታይ ሲሆን ከላይ ቅርንጫፉን ያርቅልን። በመከረው መከራ ያጥፋልን። በቆፈረው ገደል ይክተትልን። እኔና እናንተን ደግሞ የሰላም አምላክ ሰላምን ይስጠን። ይህን ገዳም ለጠላት ለክፉ ሰዎች የሚያቃጥል እሳት ያርግባቸው። ለእኔና ለእናንተ ደግሞ መረገነት ያርግልን። በከፍታ ዜማ አባታችን
እግዚአብሔር